ሀይ ጋይስ እንዴት ናችሁ? ዛሬ ደይ 19 ላይ እንገኛለን። ፎሌክስን ተጠቅመን ከመቶ ወደ 10,000 ዶላር ለመቀየር ጀመር ነው ቻሌንጅ። ትላንት የሚያናድድ ቀን ነበር። የሚያናድድ በጣም የሚያናድድ ቀን። ስንቴ ነው በስቶፕ ሉዝ የወጣ እዚህ የሚላችሁ ከሆነ አራቴ ነው አምስቴ በስቶፕ ሉዝ ወጥቻለሁ። ስንት ዶላር ያለሱ እንደገባው አላውቅም። ስንት ወደ አምስት ምናምን ወርጃለሁ መሰለኝ። ብቻ በጣም ያስጠላል። የትናንቱ በጣም አናዶኛል። እስካሁን በዲሞ ከጀመርኩበት እንደ ትናንት ነው ያናደደኝ ነገር የለም። በመጀመሪያ አንዱን ቴድ እያደረኩ ያለ ስቶፕ ሉዜን አሪፍ ቦታ አላስቀመጥኩም። ስለዚህ ከስቶፕ ሉዝ ወጥቼ ግን ቴክ ፕሮፊቴን ቲፒን ፐርፌክትሊ ሂት አድርግ ያለው ምንም ቢሆን ከትሪ ከማርኬቱ ቦታ ማለት ነው ከፖዚሽን ቦታ ራሱ ቲፒ ሂት አድርጎልኛል ማለት ነው። ገብቷቸዋል። በጣም ያስጠላ ነገር ነበር ትላንት። ተስፋ ያደረኩበትም እስካሁን 90% እየሰራልኝ የነበረው ስትራቴጂ አትቻለሁ። እሱ ያ ማለት ሁሌም ሰክሰስ ይገኛል ማለት አይደለም። ያው ኢትስ ሪስኪ ጌም። ስለዚህ ማይኩ አድርጌው ነበር። እየተሰማችሁ ነበረ? ኤዲት አደርገዋለሁ ችግርም ካልተሰማ ብቻ አንተነ ሪስክ አለው። ቢትኮይን ማን ነው ፎሬክስ ማለት ነው። በጣም ሪስክ ያለው እንትን ስለሆነ እናንተም ተጠንቅቃችሁ ትሬድ እንድታደርጉ ሪኮማንድ አደርጋችኋለሁ። ኢትስ ናት ኦልዌይስ ዊን። ፕሮፊታብል ትሬደር ለመሆን ከፈለጋችሁ ኪሳራችሁን መቀበል አለባችሁ። ኢሞሽናል ትሬደር መሆን የለባችሁም። ስለዚህ አሁ እያስተማረኝ ነው። ሪሉ ላይ ስገባ በደምብ እንድል ትሬድ በስራት ትሬድ እንደማድረግ ዛሬም ትሬድ እናደርጋለን። አይሆፕ ካለፈው በደንብ አድርጌ ሪከቨር አደርጋለሁ ብዬ ተስፋ አደርጋለሁ። በሪል ያው እንትኑ እንዳልክ የገዛሁት ትዝ የሚላችሁ እኮ ያለፈ ቪዲዮ ላይ በሪል ያልገባሁበት ምክንያት ባይናንስ ያስቀመጥኩት ለዚህ ፐርፐስ እያስቀመጥኩት 100 ዶላሩን ኮይን ገዝቼበት ነበረ ዲጂታል ኮይኖች ማለት ነው። እና እነሱ ራይስ እስኪያደርጉ እየጠበቅኩ ነው። ከዛ በሪ ልገባለው። ዛሬም አሪፍ ቀን ይኖረናል። በጣም አመሰግናለሁ ስለ ኮሜንታችሁ። ሰብስክራይብ ያላደረጋችሁ ሰዎች ሰብስክራይብ አድርጉ፣ ላይክ አስቀምጡ፣ እንዲሁም ኖቲፊኬሽን እንትን እሷን ኦን አድርጓት። እስካሁን ብያቸው አላቅማ፣ እሱን ኦን አድርጓት። አዲስ ቪዲዮ ሲለቀቅ ቀድማችሁ የምታውቁት እናንተ ናችሁ። እኔ ማዋራት ከፈልጋችሁ ኢንስታግራም ላይ ዛሬ ካለፈው አሪፍ ሪከቨር አደርጋለሁ ብዬ አይሆፕ ሶ። ቴሌግራም ላይም ጆይን ማግኘት ትችላላችሁ። አቪንጀር ቲኒቲ ብላችሁ ቻናል አለ እዛ። ኢንስታግራም ላይ እኔ ማዋራት ሰብስክራይብ፣ ኮሜንት አስቀምጡ። በጣም ወዳችኋለሁ። ወደ ትሬድ ሄይ ጋይስ 531 531 ኢትስ ጉድ ምንም አይልም። ዛሬ ሪዲም እናደርጋለን ያለፈውን ኪሳራ። እሺ እዚች ጋ የጎልድ ማለት ነው። ይሄን ጠብቀዋለሁ ትንሽ ትንሽ ግን የሚመለስ ፑላፕ አላልኩም። ወደኋላ ትንሽ ሊመለስ ይችላል አንዴ ማለት ነው። ተመልሶ ሊወርድ ይችላል። ካልሆነ ወደታች ከወረደ ማለት ነው። ብቻ እዚህ ጋር አንድ ትሬድ ይዤ ያለው ይህን ጠብቃለሁ። ሌላም ካገኘው እገባለሁ።
ትንሽ ያው ፑልባክ እየሆነ ነው። ጊዜ በአሁን ፑልባኩ አይቀርም፣ መልሶ አይቀርም ማለት ነው፣ ይመለሳል። ይህን እንደዚህ እንደጠበኩት ደግሞ ቢትኮይን ላይ የሆነች ትሬንድ ሰርቻለሁ። ይህን ከሰራልኝ ተመልሶ እዚህ ጋር ከወጣ ማለት ነው፣ ወደዚህ ወርዶ እዚህ ጋር ከመጣ ፕሮባብሊ እስከዚች ድረስ ፕሮፊት ልወስድ እችላለሁ። ከዚህ ወር ላይ ማን ወር ላይ ፑሽ ሊሆን ይችላል። እሱን እየጠበቅኩ ነው። እና አንድ እንትን ላይ ምን ላይ ነበር ቅድም ዩሮም አይደለም አውስትራሊያን ዶላር አይደለም፣ ብቻ ሌላም አንድ ገብቼ ነበር። እሱ ወዲያው ነው የወጣሁት። ያው ኢስ ናት ወርዝ ኢት ብዬ ማለት ነው ብቻ ማዘር ኪሳራ ሌላ ኪሳራ ራስ ነው የሚያሳምነው። ያስጠላል እባካችሁ ይህ ነገር። እሺ ጋይስ ትንሽም ቶንሲል እያመመኝ ስለሆነ
እዚህ አንድ እንደምታዩት ቢትኮይን ላይ አሪፍ ትሬድ ይመስለኛል። እዚህ ጋር አሪፍ ዲማንድ ላይ አለኝ። ስለዚህ ግራፉ እዚህ ጋር ከነካልኝ ፔንዲንግ ውስጥ አስገባለሁ። ስላችሁ ማታ ሙሉ ትሬድ እያደረገ እንትን ይላል። ለተኛ መሰለኝ እኔ ትንሽ እያመመኝ ስለሆነ ሶ ፔንዲንግ ዴት ነው የማስገባው። ባይ ሴል ነው ምናምን ስለሚያምሉ ኢፒያችን እዚህ ጋር እናደርገዋለን። ፕሮፖዛችን እንደምነው ምንድን ነው የተሰበሰበው? ይፈስጣል ምንድን ነው የሚያሰበስበው? ስቶፕችን እዚህ እናደርጋለን። ኢፒያችን ሊቀር ሰፖርቶችን ፔንዲንግ ላይ አስገብቻለሁ። ይህም ነው ማለት ነው። አዋት ስነሳ የሚሆነው ነገር ይሆናል። ለእናንተ ሰከንድ ነው። አሁን ነው ከትባሉ ወደ ጠዋት ነው ይመጣላቸው። እኔ ግን ትንሽ ምናምን ነገር እንትን ብሎ ስለሚል ኤኒዌይስ እጠብቃለሁ። ፒሲውን ልዝጋው ልተኛ ሮሬ እያመመኝ ስለሆነ ሲል እስከዛ በኋላ ጫጣው ታገኛቸዋለሁ። እሱም ጣው ታገኛቸዋለሁ። አሁን ከዚህ ሲሆን ወደ ጋይስ ድምፄ ሜቢ ከታወቃችሁ የማታው ብሶብኛል እና ሲቶ እንትን አለ ምንድን ነው ሞር ብሷ ነው የሚባለው ብቻ ካሜራውን አላበራውም። ፊቴ ማየት አትፈልጉም? የሞተ ፊት ነው ስጣ መመኝ ይሆናል ምናልባት ብቻ ገብቻለሁ። እሺ አረጌውትም አብረን ነው ብዬ ነው እዚች ጋር ሎጊን ፔጅ የገባሁት። የማድረግ ተዝማጭ ከሆነ ከፍተ ምን ትዝምላችሁ ከሆነ ለእናንተ ጉዳይ ሰከንድ ነው፣ ለእኔ ማታ ሞት ብሎ ብቻ ፔንዲንግ ውስጥ አስገብተን ነበር የወጣ ነው። ለትሲ እሺ እየገባ ነው። ሞመንት ኦፍ ትሩዝ ምንድን ነው? ሰባት አራት ሰባት አራት ጋይስ ምንድን ነው? በመስጠት አረ ሪች አላረገም፣ ሪች አላረገም። ተበልቼ መስሎኝ ነበር፣ ሪች አላረገም። ሆነ እዚች ጋር ከነካ ነበረ ሴሪ ገባ፣ ሪች አላረገም። ስለዚህ ቆይ መስ አልገባም ማለት ነው። እንደገባው አንድ ሰፕላይ ዞን ይታየኛል። እሱን ትሬድ አደረግና እንጨርሳለን። እንግዲህ መሙ እያሰራኝ አይደል ነው ባልሰራ ነበር ያው ቪዲዮውን ስለጀመርኩኝ ከማቀውም ማታ ማለት በአጭር ከማቀው ብዬ ነው። እና ተረሰቦች ሲያይዝችለ የተቀባውና እዚህ ጋር ሲያደርግልኝ ሴል እገባለሁ።
አሞኝ ነበር እና ሲከርድ ያርግ አያርግ እርግጠኛ ያለውን ዝም ብዬ ነበር ሳወራ የነበረው። ቼክ ሳደርገው ሪከርድ ያደርግ አልነበረም። ከዛ ድጋሚ ተመልሼ ማውራት ጀመርኩ። ድጋሚው ላይ ደግሞ ፖዝ ብሏል ፎር ሳም ሪዝን። ሶስተኛ ጊዜ ነው ያወሩ ያለሁት። በጣም አሞኛል። ሶሪ ብዙም ኢንተራክቲቭ አልነበርኩም መሀል ላይ ላይ ያለት ነው። በስቶፕ ሎጅ ወጥቼ ያለሁት እዚች ጋር ማስተዋል ነበረብኝ። እዚች ጋር የሚሰርቋት ነበረች። እኛውን ቴስት ማድረጉ አይቀርም። ብቻ ብዙ ትምህርት እንደሚቀረኝ ነው ያወቅኩት። እማራለሁ። ስለሰጡታቸው አመሰግናለሁ። ሰዎች ጋር ባሪያ ሰዎች እስከዚህ ደቂቃ ድረስ እያያችሁ ያሉ ሰዎች ያላችሁ ሰዎች በጣም አመሰግናለሁ። ሰብስክራይብ ካላደረጋችሁ ሰብስክራይብ አድርጉ። ትንሽ ሻል ይበለኝ። ነገ ሜይ ቢ ሪከርድ ላደርግ እችላለሁ። በተሻለኝ በቶሎ ሪከርድ አደርጋለሁ። ብቻ ቴንክ ዩ ፎር ሰፖርት አብኝ ዘን ነበርኩኝ። ቀጣይ ያገኛቸዋለሁ። ባይ